ጤና ይስጥልኝ የዩቲዩብ ቤተሰቦች፣ እንደምን አላችሁ? ለዛሬ ይዤላችሁ የመጣሁት ቴሌግራም ላይ ፎቶ ወይንም ቪዲዮ ስንላላክ ኳሊቲው ወይንም ጥራቱ ይወርዳል። ይህ የሚሆነው ቴሌግራም አፕሊኬሽኑ ምስሉን ወይንም ቪዲዮውን በምልክበት ጊዜ ኮምፕረስ በማድረግ ወይንም ሳይዙን በመቀነስ በደካማ ኔትወርክ ወይም በስሎው ኔትወርክ በቀላሉ እንድንላላክ ስለሚረዳን ነው። ይህ ግን ጥራቱ ላይ ችግር ያመጣብናል። ይህ እንዳይሆን እንግዲህ በሙሉ ጥራቱ ቪዲዮንም ወይም ምስሉን ለመላክ ማድረግ የሚኖርባችሁን ኮምፒውተርም የሆነ ስልክ ላይ ከዚህ ቀጥሎ አሳያችኋለሁ ማለት ነው። እንደተለመደው ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ፣ አብራችሁን ቆዩ። በመጀመሪያ ኮምፒውተር ላይ እንመለከታለን። ምንድን ነው የምናደርገው? ቴሌግራምን እናስጀምረዋለን። ቴሌግራም ከጀመረ በኋላ ቪዲዮውን ወይም ምስሉን የምንለክለትን ኮንታክት ሰርች እናደርጋለን። ካደረግን በኋላ ፔፐር ክሊፕ ከታች በኩል ትታያለች። እሷን ክሊክ እናደርጋለን ምስሉን ወይም ቪዲዮውን አታች ለማድረግ። በመቀጠል እንግዲህ ቪዲዮ ዊንዶው ኤክስፕሎረር ይከፈታል። ቪዲዮ ወይም ምስሉ ያለበት ዳይሬክተሪ ጋር እንሄዳለን። ለምሳሌ ዲስክቶፕ። እነዚህን ፋይሎች መላክ ብፈልግ ሶስት ፎቶ አንድ ቪዲዮ ነው። እንግዲህ እነዚህን አታች ማድረግ ብፈልግ ሁሉንም መርጥና ኦፕን እለዋለሁ ማለት ነው። በመቀጠል እንግዲህ መላክ የምፈልገውን ፋይል ያሳየኛል ማለት ነው። ባይ ዲፎልት ቴሌግራም ኢሜጆችን ወይም ቪዲዮዎችን ኮምፕረስ አድርጎ ነው የሚልከው። ያ ማለት እንግዲህ መጠኑን ቀንሶ ወይም ሳይዙን ቀንሶ ነው የሚልከው ማለት ነው። ይሄ ደግሞ ጥራቱን ያጓድለዋል። ስለዚህ እኛ ኮምፕረስ ኢሜጅስ የሚለውን አንቼክ እናደርገዋለን ማለት ነው። ይሄን ሴቲንግ ሁል ቀን እንዲይዝልን ከፈለግን እችን አንቼክ እናደርጋታለን። ስለማንፈልገው መልሰን አንቼክ እናደርገዋለን ማለት ነው። ካፕሽን ሰጠን እንግዲህ፣ በመቀጠል ምን እንለዋለን? ሴንድ እንለዋለን። እንደምትመለከቱት ፋይሎችን አፕሎድ እያደረገ ነው ማለት ነው። እንደነገርኳችሁ ትንሽ ጊዜ ይወስዳል፣ ምክንያቱም ኮምፕረስ ሳያደርግ ወይም መጠኑን ሳይቀንስ ነው አፕሎድ የሚያደርገው። ይህም ጊዜ ቢወስድም ጥራቱን ግን በጠበቀ መልኩ ነው የሚልከው ማለት ነው። እንደምትመለከቱት ሶስቱን ፎቶዎች ልኳቸዋል። አራተኛ ቪዲዮ ነው የቀረው ማለት ነው። እሱን ትንሽ ጊዜ ይወስዳል። መታገስ ይኖርብናል ማለት ነው። አፕሎድ አድርጎ ሲጨርስ እንግዲህ አውቶማቲካሊ ጥራቱን በጠበቀ ቪዲዮንም ፎቶውንም ሴንድ ያደርገዋል ማለት ነው። እንደምትመለከቱት አፕሎድ አድርጎ ጨርሷል። በዚህ መልኩ ጥራቱን በጠበቀ መልኩ መላክ እንችላለን ማለት ነው። ስልካችንም ላይ ጥራቱን የጠበቀ ፎቶ ወይም ቪዲዮ በቴሌግራም ለመላላክ በተመሳሳይ ኮምፒውተር ላይ እንዳደረግ ነው። በመጀመሪያ ቴሌግራም እናስጀምራለን ማለት ነው። ቴሌግራም ከጀመረ በኋላ ምስሉን ወይም ቪዲዮን የምልክለትን ኮንታክት ሰርች እናደርጋለን። በተመሳሳይ ፔፐር ክሊፕ ከታች በኩል በቀኝ ትታያለች። እሷን ክሊክ ስናደርጋት ጋለሪ ይከፈታል ማለት ነው። በመቀጠል መላክ የምፈልገውን ፎቶ እና ቪዲዮ ሴሌክት ካደረግን በኋላ ለምሳሌ እነዚህም ፎቶዎች እና ቪዲዮዎች ሴሌክት ካደረግን በኋላ ሴሌክት አድርገን ከጨረስን በኋላ በመቀጠል ካፕሽን ኔም እንሰጠዋለን ማለት ነው። ካፕሽን ኔም ከሰጠን በኋላ ከላይ በቀኝ በኩል ሶስት ዶት ዶት ምልክት እሷን ክሊክ ካደረግን በኋላ ሴንድ አዝ ፋይል እንለዋለን ማለት ነው። እንደምትመለከቱት ፎቶዎችና ቪዲዮዎችን በመላክ ላይ ይገኛል ማለት ነው።
በተመሳሳይ እንግዲህ ኮምፒውተር ላይ እንዳየ ነው የተወሰነ ጊዜ ይፈልጋል ምክንያቱም ጥራቱን በጠበቀ ስለሚልከው ወይም ኮምፕረስ ሳያደርግ ስለሆነ የሚልከው ተወሰነ ጊዜ ይፈልጋል ማለት ነው እሱን እንታገሳለን ማለት ነው እንደምትመለከቱት ምስሉ ላይ ሁለቱም ቪዲዮዎች ሁለቱም ፎቶዎች ልኳቸዋል አንድ ፎቶ እና ቪዲዮ ነው የሚቀረው ማለት ነው እሱን አፕሎድ እስኪያደርግ እንታገሰዋለን እንግዲህ በተመሳሳይ አፕሎድ አድርጎ ሲጨርስ ሴንድ ያደርገዋል ማለት ነው ጥራቱን በጠበቀ ፋይሎቹ ተልከዋል ማለት ነው በዚህ መልኩ ጥራቱን በጠበቀ ፎቶ ወይም ቪዲዮ ስልካችን ላይ እና ኮምፒውተራችን ላይ መላክ እንችላለን ማለት ነው ስለተከታተላችሁ አመሰግናለሁ ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ በሌላ ቪዲዮ እስከምንገናኝ መልካም ጊዜ